ኢኪጋይ ቀጣይ የምጠይቃችሁ የአራት ጥያቄዎች መልስ ነው የሚሆነው። ጧት ከእንቅልፋችን የምንነሳበት ምክንያት ምንድነው? የህይወት ትርጉም ምንድነው? ይህ በህይወታችን ላይ የሆነ ጊዜ መመለስ ያለብን ጥያቄ ነው። ኢኪጋይ ደግሞ ይሄን ይመልስልናል። ባለፈው በሰራሁላችሁ ቪዲዮ ላይ ግቢ ገብታችሁ የህይወታችሁ ሚኒንግ ለማምረጥ ኢኪጋይ ይረዳችኋል ብያችሁ ነበር። ስለ ኢኪጋይ ደግሞ ዛሬ ቪዲዮ ሰርቼላችኋለሁ። ስለዚህ በዛሬው ቪዲዮ ላይ ኢኪጋይ ምንድነው? እንዴትስ እናገኘው? ህይወታችን ላይ ደግሞ እንዴት እንጠቀመው? ይለውን ነገር አሳያችኋለሁ ማለት ነው። እዚህ ጋር እንደማያሳየው አብዛኞቻችሁ ሰብስክራይብ ያላደረጋችሁ ሰዎች ናችሁ የምትመለከቱት። ስለዚህ ገብታችሁ ሰብስክራይብ አድርጉ፣ ምክንያቱም አሪፍ አሪፍና ጠቃሚ የሆነ ኮንቴንት ስለመለቅላችሁ ማለት ነው። ግን ኢኪጋይ ምንድነው? ከቃሉ ስንጀምር ኢኪጋይ የሚለው ቃል ከሁለት ቃሎች የተመሰረተ ነው። ኢኪ እና ጋይ ከሚባለው ኢኪ ማለት ህይወት ወይም መኖር ማለት ሲሆን ጋይ ማለት ደግሞ ዋጋ ማለት ነው። ስለዚህ ኢኪጋይ አንድ ላይ የመኖር ዋጋ ወይም ደግሞ የህይወት ዋጋ ይሆናል ማለት ነው። ኢኪጋይ ጃፓን ውስጥ ኦኪናዋ የምትባል መንደር ውስጥ የሚኖሩ ሰዎች የህይወት ፍልስፍና ነው። የሚገርመው ነገር ደግሞ በዚህ መንደር ውስጥ ከመቶ ዓመት በላይ መኖር በጣም የተለመደ ነገር። እንዲሁም ይህ ቦታ ዘ ኢሞርታል ፕሌስ ወይም ደግሞ ሰዎች የማይሞቱበት ቦታ ሁላ እየተባለ ይጠራ ነበር። መቶ ዓመት መኖር ብቻ ደግሞ አይምሰላችሁ። ከመቶ ዓመት በላይ ሲኖሩ ጠንካራ ሆኖና ስራቸውን የሰሩ ነው እነዚህ ሰዎች የሚኖሩት። ኢኪጋይ አሁን የምጠይቃችሁ ቀጣይ አራት ጥያቄዎች መልስ ነው የሚሆነው ማለት ነው። ስለዚህ ይህንን ቪዲዮ ፖዝ አድርጉትና ወረቀትና ስክሪፕቶ ይዛችሁ ነው። 5 minutes later እዚህ ጋር እንደማሳያችሁ ወረቀታችሁን ለአራት ከፍሉትና አራቱም ጋር አሁን የምላችሁ ነገር ትጽፋላችሁ ማለት ነው። የመጀመሪያው ላይ እናንተ የምትወዱትን ነገር ማድረግ የምትወዱትን ነገር በአጠቃላይ ኳስ መጫወት ሊሆን ይችላል፣ መጻፍ ሊሆን ይችላል፣ መሳል ሊሆን ይችላል፣ መዝናናት ሊሆን ይችላል፣ ትራቭል ማድረግ ሊሆን ይችላል። እናንተ የምትወዱትን ነገር ትጽፉልኛላችሁ። ቀጣዩ ላይ ደግሞ እናንተ ጎበዝ የሆናችሁበት ነገር ትሬዲንግ ማድረግ ሊሆን ይችላል፣ ግራፊክስ ዲዛይኒንግ ሊሆን ይችላል፣ መማር ልትሉኝ ትችላላችሁ። ብቻ እናንተ ጎበዝ የሆናችሁበትን ነገር ትጽፋላችሁ ማለት ነው። ሶስተኛው ላይ ደግሞ እናንተ ለማህበረሰቡ ፕሮቫይድ የምታደርጉት ወይም ደግሞ የሚጠቅም ነገር የምትሰጡትን ነገር ትጽፋላችሁ። ቮሉንተሪዝም፣ ሰው መርዳት ልትሉኝ ትችላላችሁ። እዚህ ጋር ሰዎችን ማስተማር ልትሉኝ ትችላላችሁ። ዶክተር ሆኖ ሰውን ማከም ትችላላችሁ። ብቻ ሰው የሚጠቅምና ለማህበረሰቡ አስፈላጊ የሆነ ነገር እናንተ ግን ማቅረብ የምትችሉት ነገር ትጽፋላችሁ። መነገድ፣ መሸጥ፣ እቃ መሸጥ ልትሉ ትችላላችሁ። ብቻ ለማህበረሰቡ የሚጠቅም ነገር። አራተኛው ላይ ደግሞ እናንተ ክፍያ ልታገኙበት የምትችሉት ነገር። እዚህ ጋም ትሬዲንግ ልትሉ ትችላላችሁ። ተቀጥሮ መስራት ልትሉ ትችላላችሁ። ኮንቴንት ክሬተር መሆን ልትሉ ትችላላችሁ። ነጋዴ፣ ቢዝነስማን፣ ኤኒቲንግ ብቻ እናንተን ክፍያ ሊያስገኛችሁ የሚችል ነገር እና ህይወታችሁን ለመምራት የሚያስፈልጋችሁ ነገር መግዛት የምትችሉበትን ነገር ፕሮቫይድ ሊያደርግላችሁ የሚችል ካሽ የምታገኙበትን ነገር ትጽፋላችሁ ማለት ነው። አሁን እንግዲህ እዚህ ጋር ነው ኢኪጋይ ምንድን ነው ስንል አራቱም ውስጥ ያለ አንድ ነገር ሊኖር ይገባል ማለት ነው። ስለዚህ ኢኪጋይን እዚህ ጋር ቀለል አድርገን ስናመጣው የምትወዱትም ጥሩ የሆናችሁበትም ነገር፣ ማህበረሰቡን ሊያገለግል የሚችል ነገር፣ በተጨማሪ ደግሞ እናንተ ክፍያ ልታገኙበት የምትችሉት ነገር ነው ማለት ነው። ለምሳሌ እኔ እግር ኳስ መጫወት በጣም ወዳለሁ። አደሴም ታይም ደግሞ እግር ኳስ መጫወት በጣም ጎበዝ ከሆንኩኝ ከዛ ደግሞ እግር ኳስ ለጫወትኩኝ ሰዎችን ማዝናናት እችላለሁ፣ ከዛ ደግሞ ክፍያ አገኝበታለሁ ማለት ነው። ስለዚህ እግር ኳስ መጫወት ብወድ፣ እግር ኳስ መጫወት በጣም ብችል፣ እግር ኳስ መጫወት ኢኪጋይ፣ የኔ ኢኪጋይ እግር ኳስ ተጫዋች መሆን ነው ማለት ነው። ወይም ደግሞ የመኖር ትርጉም እግር ኳስ መጫወት ነው ማለት ነው። ምን ይባላል እዚህ ጋር? ኢኪጋይን ማግኘት እንደውም ጆርኒ ነው፣ በአንድ የሚገኝ ነገር አይደለም ይላል። ሶ የምታደርጉት ነገር እነዚህን አራቱን ነገር ማሟላት የሚችል ነገር ኢኪጋይ ይባላል ማለት ነው። ስለዚህ የእናንተ ኢኪጋይ ምንድን ነው የሚለውን ነገር ለእናንተ ኃላፊነት ሰጥቻችኋለሁ ማለት ነው። ጃፓኖቹ ኢኪጋያችሁን ስታገኙ ከጭንቀትና ከበሽታ ንጹህ ትሆናላችሁ ብሎ ያምናሉ። ለዛ ነው ረጅም ዓመት እንኖራለን ብለው የሚያስረዱት ማለት ነው። ቀጣዩ ጥያቄ የሚሆነው ኢኪጋያችንን አገኘን ከዛስ? ጃፓኖቹ ምን ይላሉ? ኢኪጋያችሁን ስታገኙ ከዛ በኋላ በየቀኑ የምትኖርባቸው እስከ መጨረሻው ድረስ ልተገብሯቸው የሚገቡ በየቀኑ የሚተገበሩ 10 መርሆች አሉ ይላሉ። ከ10ኛው መርህ ስጀምርላችሁ ኢቺጎ ኢቺኢ ይሉታል እነሱ። ምን ማለት ነው? አሁን ያለውን ጊዜ ኤግዚስት የሚያደርገው አሁን ብቻ ነው። ከአሁን በኋላ ይሄ ሰዓት ተመልሶ አይመጣም። አሁን ያለው ሰዓት አሁን ብቻ ነው የሚኖረው። ስለዚህ እንደማይመለስ እያሰባችሁ ስሩ። ይሄ ጊዜ ያልፋል፣ ካለፈ በኋላ አይመለስም የሚለው መርህ ነው ማለት ነው። ይህንን ሁልጊዜ በየቀኑ ማስታወስ አለባችሁ ይላሉ። 9ኛው ዋቢ ሳቢ ይባላል። እንግዲህ ይህ ምን ማለት ነው? ህይወት ፐርፌክት አለመሆኗን ማድነቅ፣ ሁልጊዜ ያው ላይፍ ፌር አይደለችም የሚለውን ነገር እንደማስታወስ ማለት ነው ይሄኛው። 8ኛው ደግሞ ሁልጊዜ አመስጋኝ ሁኑ ወይም ደግሞ ምስጋና ማቅረብ ይኖርባችኋል በየቀኑ ማለት ነው። 7ኛ ከተፈጥሮ ጋር ጊዜ ማሳለፍ አለባችሁ ይላሉ። ከተፈጥሮ ጋር ሪኮኔክት ማድረግ አለባችሁ፣ ጊዜ በደንብ ማሳለፍ አለባችሁ። 6ኛ መሳቅና ተስፈኛ መሆን ያስፈልጋል። ጃፓኖች ውስጥ ተስፋ መቁረጥ እንግዲህ አይሰራም ማለት ነው። 5ኛ ደግሞ የምታደርጉት ነገር ላይ በሙሉ መቸኮል የለባችሁ፣
ረጋ ያለ ሰው ነው መሆን ያለባችሁ እና ደግሞ እንቅስቃሴ ማድረግ አለባችሁ። በየቀኑ አክቲቪቲ ግዴታ ነው፣ ኤክሰርሳይዝ ማድረግ አለባችሁ ይላል። አራተኛ ደግሞ ጊዜ አብራችሁ የምታሳልፏቸውን ጥሩ ጥሩ ጓደኞች ማፍራት አለባችሁ ይላል። ሶስተኛ ጠቃሚ ልማዶችን ማዳበር ነው፣ በተለይ ደግሞ አመጋገብን በተመለከተ። እነሱ ብዙ ጊዜ አትክልትን ያዘወትራሉ። ሁለተኛ ደግሞ አንዴ ኢክጋያችሁን ካገኛችሁ ምንም መጨነቅ አያስፈልግም፣ የምታደርጉት ነገር በሙሉ መጨረሻ ላይ ወደ አላማችሁ ስለሚወስዳችሁ ምንም ጭንቀት አያስፈልግም ብሎ ያስባሉ። አለመጨነቃችሁ ደግሞ ከበሽታ ይጠብቃችኋል የሚል እምነት አላቸው ማለት ነው። አንደኛውና የመጨረሻው ደግሞ ምንድን ነው? የምታደርጉትን ስራ በሙሉ በቀኑ ፍሰቱን ማስቀጠልና አክቲቭ ሆናችሁ መዋል አለባችሁ ማለት ነው። ሌዚም መሆን ይሄ አልጋ ላይ ተኝቶ መዋልና ነገር እንግዲህ እነሱ ጋር የማይፈቀድ ነገር ነው ማለት ነው። ያው እንግዲህ እዚህ ጋር ካላወቃችሁ ጃፓኖች በጣም ጠንካራ የስራ ባህል ነው ያላቸው። እንዲሁም በጣም ከመስራታቸው የተነሳ በጣም ፋቲክ ሆነው ምናምን ነገር ሁላ ሆስፒታል የመድረስ ደረጃ ሁላ የደረሱ ኬዞች አሉ ማለት ነው። ሶ ጠንካራ የስራ ባህል ነው ያላቸው እና እነዚህን አስሩን ነገሮች በየቀኑ መተግበር አለብን። አንዴ ኢክጋያችንን ካወቅን እስከ መጨረሻው ድረስ ይህን እናደርጋለን፣ ረጅም የህይወት ዘመን ይኖረናል ብለው ያስባሉ ማለት ነው። እናንተ እንዲጠቅማችሁ የምፈልገው ነገር ምንድን ነው? የእናንተን ፐርፐዝ እንድታውቁት። አሁን ብዙ ጊዜ ምንድን ነው የማንፈልገውና የማያስደስተን ነገር ሜይ ቢ ጀስት ካሽ ስላለው ብቻ እንገባበታለን እና ካሽ ኖሮት እኛን የሚጠቅመን ነገር አት ሴም ታይም ፊገር አውት እንድናደርግ ይህ ኢኪጋይ የተባለው ኮንሴፕት ጠቃሚ ነው ማለት ነው። እስኪ ምን ታስባላችሁ? እናንተስ ኮመንት አድርጉልኝ። ዩኒቨርሲቲ መግባት ጥሩነቱንና መጥፎነቱን የማስረዳበት ቪዲዮ አለ። ቀጣይ ቪዲዮ ላይ እሱ እንድትመለከቱ ጋብዛችኋለሁ። መልካም ጊዜ ይሆንላችሁ።